the voice of America. ህወሓት ትላንት ለሊት ወደ ባህር ዳር የተኮሳቸው ሮኬቶች ምንም አይነት ጉዳት አለማድረሳቸውን የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጄነራል ይልማ መርዳሳ አስታወቁ። ሮኬቶቹ ከየት እንደተተኮሱ እናውቃለን ያሉት ዋና አዛዡ ያረፉትም በገበሬ ማሳ ላይ ነው ሲሉ ለአሜሪካ ድምጽ ተናግረዋል። እንደ ሜጀር ጄነራሉ ገለጻ በህወሓት እጅ የነበሩ ሮኬቶች አየር ኃይሉ ከዚህ ቀደም ባካሄዳቸው ድብደባዎች ወድመዋል። ህወሓት አሁን የተኮሳቸውም በኮንትሮባንድና በተለያየ መንገድ ያስገባቸውና በየጉድጓዱ የደበቃቸው ናቸው ብለዋል። የኢትዮጵያ አየር ኃይል እየወሰዳቸው ባሉ እርምጃዎች ሲቪሎች ተጎድተው እንደማያውቁ የገለጹት ዋና አዛዡ ህወሓት በዚህ ረገድ የሰነዘራቸውን ወንጀላዎችም አጣጥለዋል። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጄነራል ይልማ መርዳሳን በስልክ ያነጋገራቸው እስክንድር ፍሬው ነው። ትላንት ወደ ባህር ዳር የተተኮሱትን ሮኬቶች በተመለከተ ከሚያብራሩበት ይጀምራሉ። ትክክል ነው። ከምሽቱ 7 ሰዓት ከምናምን አካባቢ ምንጣ ወይም ደግሞ ጽንፈኛ ኃይሉ ከጅም ጊዜ ሲዘጋጅበት ስለነበረ ከደበቀው ቦታ ወደ ህዝብ ተኩሷል። ሁለት ሮኬቶች እነዚህ ሮኬቶች ወዳው በቦታ ላይ ደርሰን ሁለቱም የገበሬ ማሳ ላይ ነው የወደቁት። እሱን አጣርተናል። ተከታታይ እንደተተኮሱ እናውቃለን። ስለዚህ አሁን ባለው እንደማሞቻው እየቀረበ ስለሆነ በአጭር ጊዜ ውስጥ እንቆጣጠራለን የሚል አመለካከት አለን። የደረሰ ጉዳትም የለም። አንድም ንብረት ላይም አንድም ሰው ላይም የደረሰ ጉዳት የለም። የገበሬ ማሳ ላይ ነው የወደቀው። ይሄን ያለኝ መረጃ። እነዚህ ሮኬቶች ከዚህ ቀደም በሰሜን እዝ ስር የነበሩ ናቸው? ከየት የመጡ ናቸው? ምክንያቱም ከዚህ በፊት ወድመዋል የሚል መረጃም ተሰጥቶ ነበረ። በትክክል እኛ ባለን መረጃ ሁሉንም እኛ ባይወድም ኖሮ አደጋው ምን ያህል የከፋ እንደሚሆን ማየት ይቻላል። እነኚህ ለረጅም ጊዜ ሲዘጋጁ ስለነበረ በየጥሻው በየጉድጓዱ ውስጥ በኮንትሮባንድም በተለያየ መንገድ አስገብተው የደበቁ ያለ መሆኑን መታወቅ አለበት። አሁን የመጨረሻ ሲሆን ነው እነዚህን እያወጡ ከየጉድጓዱ ውስጥ እየተኮሱ ያለው እንጂ መጀመሪያ አካባቢ እኛ እዛ አካባቢ ያለውን ሚሳይሎች እና ሮኬቶች በሙሉ የመጀመሪያ ዙር ላይ አጥፍተናቸዋል። እነኚህ ግን ለዚሁ ስራ ሲዘጋጁ ስለነበር ለረጅም ዓመታት ሳይታወቅ በየቦታው የደበቋቸው መሆኑን ማየት ይቻላል። ጄኔራል፣ ወደ አየር ኃይሉ እንቅስቃሴዎች ልመልሰዎት። ለሲቪል ኢላማዎች ጥንቃቄ ከማድረግ አንጻር ምን ያህል ጥንቃቄ ይደረጋል? በስካሁኑ የአየር ጥቃት ይህን ነገር በተደጋጋሚ ገልጫለሁ። እኛ የራሳችን የእርዳጅ አፈጣጠም ስነ ስርዓት ያለን፣ ህግ ያለን፣ በህግ የምንተዳደር ፓይለቶቻችንም ሁላችንም ስንመራም ፓይለቶችም ሲዋጉ የራሳቸው የሆነ የግዳጅ አፈጻጸም ህግጋት አለ። እነዚህ ህግጋቶች ሲቪሊያን የተሰበሰቡበት የእምነት ቦታዎች ከፍተኛ የሆነ ጥንቃቄ ነው የሚደረገው። ለዛም ሲባል ነው እስከዛሬ እነኚህን የጽንፈኛ አመራር መምታት ስላቃተን አይደለም። ወይ ወደ ቤተ ክርስቲያን ወይ ወደ ህዝብ ነው ተጠግቶ መግለጫ የሚሰጡት የሚታዩ። ለምሳሌ አሁን እነሱ በየማታ ወጥተው መግለጫ የሚሰጡበት ድምፅ ወያኔ፣ የትግራይ ቴሌቪዥን ያሉበት በሙሉ እናውቃቸዋለን። በደንብ ነው ማለት ምንም ግልጽ ነው። የት እንዳሉም እናውቃለን፣ ኮኦርዲኔሽናቸውን እናውቃለን። ነገር ግን እነኚህ ተቋማት ህዝብ መሀል ስለሆኑ ነው እስከዛሬ ታግሰን ህዝብ ይጎዳል ብለን። ሁለተኛ በራሪዎቻችን ከአንዴም ሁለቴ ሶስቴ መሳሪያ ጭኖ ሄደው ካልመሰላቸው እንደር አለበት ህዝብ አለበት ብሎ ካመኑና ካልመሰላቸው ከሁለት ሶስቴ መሳሪያ እንደጫኑ የተመለሱበት አጋጣሚዎች ብዙ ናቸው። ስለዚህ ጠላት ራሱ አድርጎ ራሱ እንደሚጮህ ሳይሆን በራሪዎቻችን ከፍተኛ ጥንቃቄ ለህዝብና ለንብረት እያደረግን ይህን ያለ መሆኑን ነው የሚገልጸው። ለምሳሌ ባለፉት 24 ሰዓታት ትናንትን ጨምሮ የተደረጉ የአየር ድብደባዎች ነበሩ? በእርግጥ አሉ። አሁንም እንደቀጠለ ነው። ትላንትም ድብደባ አድርገናል። እነኚህ በፍጹም ከሲቪል ጋር የማያያዙ ጠላት ሊጠቀምበት ይችላል ብለን የምናስባቸው ከጦርነቱ ጋር ቀጥታ ግንኙነት አላቸው የሚለውን መሰረተ ልማቶች በእርግጥ የመጀመሪያው ራስ ላይ በብዛት አጠፍተናል። ነዳጅ ዲፖዎች፣ የመሳሪያ ማከማቻዎች አጠፍተናል። አሁንም ግን ሊቀሩ የሚችሉ ጠላት ይጠቀምበታል የሚለውን ጥንቃቄ አድርገን እየመጣን ነው ያለ ነው አሁኑ ሰዓት እንኳን ህወሓት ዩኒቨርሲቲውን ጨምሮ በመቀሌ ከተማ አንዳንድ አካባቢዎች ጭምር ጥቃት መፈጸሙንና ሰዎች መጎዳታቸውን የገለጸባቸው አሉና ምንድን ነው በዚህ ላይ ያለውት አስተያየት? ይሄ በፍጹም ከእውነት የራቀ ነው። እዛ አካባቢ አመራሩ ተደራጅተው ቁጭ ብሎ የሚመራበት የመገናኛ ወይም ደግሞ ኮሚኒኬሽን ማዕከላቸው የነበረ ቦታ ነው። እጅግ በጣም ጥንቃቄ በተሞላበት ነው ያጠቃ ነው። የት አካባቢ ማለት ነው? እዛ አካባቢ ሲሉ ከመቀሌ ዳገቱ ላይ ከዩኒቨርሲቲ ወደ ዳገቱ መውረጃው ላይ
ስለዚህ መረጃዎች አሉ እዛ ቁጭ ብሎ ነው ሲመሩ የነበረው ለዛ ነው ያጠቃነው ግን በእኛ ባደረግነው ጥቃት ግን አንድም በርግጠኝነት መናገር ይቻላል አንድም ሰው አልተጎዳም ምናልባት እዛ አካባቢ ጁንታ አማራር ተጎድቶ ሊሆን ይችላል እሱን እንደ ህዝብ አንቆጥራቸውም ለወደፊትም ይቀጥላል ስለዚህ እዛ እሱንም በጥንቃቄ በተመላበት ነው ያጠቃነው በአሁኑ ሰዓት እንኳን ጁንታው የት እንዳለ በደንብ ነው የምናውቀው እኛ ግን በዚህ የተካኑ ስለሆኑ ህዝብ ውስጥ ገብተው ቁጭ ስለሚሉ ህዝብ ይጎዳል ብለን ነው ጥንቃቄ እያደረግን ያለ ነው አየር ኃይሉ ድሮኖችን ጨምሮ በኢትዮጵያና በአፍሪካ የሌሉ ውስብስብ መሳሪያዎችን በመጠቀም ጥቃት እየፈጸመ ነው የሚል ወንጀላም በህዋት በኩል ተሰንዝሯል ሰሞኑን ከህዋት በወጣ መግለጫ ዩናይትድ አረብ ኤምሬትስ የሚለው ስምም የተጠቀሰበት አጋጣሚ አለ ምንድነው በዚህ ላይ የርሶ ምላሽ ጄነራል እኛ በሶስት አቅጣጫ ነው ጣላትን እናጠቃው እነሱ በዚህ በውሸት የተካኑ ናቸው አንደኛ የአቬሽን ወይም ደግሞ የአውሮፕላን ጥቃት ነው ሌላኛው ከምድር ወደ ሰማይ የምንከላከልበት ሚሳኤል ነው ሶስተኛው በዚህ ሁለት አመት ተኩል ከተገነቡ ተቀሞችና ትልቅ አቅም ከገነባናቸው የዩኤቪ ወይም ሰው አልባ አውሮፕላን ነው አሰልጥነን ምትጥቁንም ታጥቀን ከዚሁ ከማዕከል ተነስቶ ነው እየሰራንባቸው ያሉ ይሄ ከእውነት የራቀ የቅጥፈት ነው ለኔ በጣም ቅጥፈት ነው ሌላ ሰውም አልጋበዝንም ሌላ ኃይልም የለም በራሳችን በገነባነው አቅም ነው ጠላትን እየደመሰስን ያለነው ሜጀር ጄነራል ይልማ መርዳሳ የኢትዮጵያ አየር ኃይል ዋና አዛዥ እንግዲህ ሰሞኑን ደግሞ በሌላ መረጃ ቃለ መጠይቅ እንደምናደርግ ተስፋ አድርጋለሁ ለዛሬው በጣም አመሰግናለሁ በአሜሪካ ድምጽ ሬዲዮ አድማጮች ስም አመሰግናለሁ ስለደወላችሁ እስክንድርንና እንግዳውንና አመሰግናለን በሌላ በኩል ወደ ባህር ዳር የተተኮሱት ሮኬቶች ጉዳት አለማድረሳቸውንና ያረፉትም ማሳ ላይ መሆኑን የአይን ማኞቹ ለአሜሪካ ድምጽ አረጋግጠዋል በቦታው ለተገኘችው ዘጋቢያችን አስቴር መስጋናው አርሶ አደሮቹ የሰጡትን አስተያየት ባጭሩ እናስደምጣችሁ አጥንቁትካስ ይባላል በትራንትናው ለት ያው በሶስት ቀን የተከመረ ክምር ሁለት ክምሮች ነበሩ ከዛ 8 ሰዓት ላይ ያው የሆነ ተኩስ ሰማነ ከባድ መሳሪያ ነገር ማለት ነው ያን ስንሰማ እንደገና ከብት ቤት እንደተኛው ነበር ቀና በየሳይ የሳት ምዝግዝግ ይመጣል ከዛ የሳት ምዝግዝጉ እየመጣ ያለ አሁንም ደሞ ተኩስ ተጨመረ ሶስት ጊዜ ነው እንደ ቀበሌ ግን አራት ነው መሰለን ማለት አሁን የዋርካ ቀበሌ የዛፍ ቀበሌ የቤት ቀበሌ የሚባላልን አራት መሰለን ግን እኔ ሳዳምጡ ሶስት ነው ከዛ የተሊ ዘበኛ ነበሩ ከዛ ምንድነው ስንል የሽፈራው ማሽላ ሰዓት በለው የምን ሰዓት ነው የጮሆ መሳሪያ በለው ሲለነ ከዛ እየተሯሯጠ ቅድሚያ ባለቤቱ መጣ እኔ እንኳን ወደ ኋላ ነው ከከተየ መጥቼ ነበር ያው ከእግሬ ነው መጥቼ ነበር ከዛ የከተማው ሰውም አንዳንዱ ባለሞተርም ቀድሞኛ አገኘሁትኝ ከዚያ ምን ነውትን አላወቅኩም እስኪ ስሞትን ይንገሩኝ የኔ ነው ኮንታይነ እናንተና ማታ የሆነውን እስኪ ይንገሩ ከተኛው በልንቀርፍ እንደወሰደ ድብልቅ ሰጠው እኔ ዘወዴ ብንን ብለ ምንም ነገር አላገኘነ ብንመጣ ግን አዝመራችን በልቶ ታገኘነ